ኢትዮጵያ ፖለቲካዋ አረጋ ብሎ የአብራኳ ክፋይ የሆኑ ልጆቿም በተለያየ ጎራ ተሰልፈው ትናት ከጀመረች ዓመታትን አስቆጥራለች። እነዚሁ ወገኖች መስማማት ባለመቻላቸው ምጣኔ ሀብቷ ተንኮታኩቷል፣ የብዙሃን ልጆቿ ደምም በከንቱ ፈሷል። ታዲያ እንዲሆና የምትዘልቀው እስከ መቼ ነው? ማንስ ከተመታችበት የፖለቲካ ደዌ ይገላግላታል? የሚሉ ጥያቄዎች መልስ ያልተገኘላቸውን ቆቅልሾች ሆነው እንደቀጠሉ ናቸው። በሌሎች አገራት መሰል ችግሮች ሲከሰቱ ህዝብን ለማረጋጋትና መፍትሄ ለማፈላለግ የምሁራን ሚና የጎላ ድርሻ እንዳለው ይነገራል። ኢትዮጵያም በአሁኑ ወቅት ዜጎቿ ከእጅ ወዳፍ ከሆነ ኑሯቸው ቀንሰው በከፈሉት ግብር ያስተማረቻቸውን ልጆቿን ድረሱልኝ የምትል ትመስላለች። ህዝቧ ከገባበት አጣብቂኝ ፈልቅቆ የሚያወጣላት ብልህም ከመቼውም በበለጠ የምትሻበት ጊዜ ላይ ትገኛለች። ለመሆኑ ምሁር ማን ነው? ተግባሩስ ምን ይሆን? አንዳንዶች ምሁር ማለት የተማረ በዲግሪ ላይ ዲግሪዎችን የጫነ እንደሆነ ይናገራሉ። ሌሎች ደግሞ ምሁር የሚባለው የቀለም ቀንድ ሳይሆን ለችግሮች አመዛዝኖ መፍትሄ የሚያበጅ ብልህ ነው በማለት ይከራከራሉ። ፕሮፌሰር መስፍን ገናናው በሂውስተን ቴክሳስ መምህር ናቸው። እዚህ አዲስ አበባ አግኝተን ይህንኑ ጥያቄ አቅርበንላቸዋል። ለእኔ ምሁር የላቀ እውቀት ያለው ነገሮችን በሰከነ መልክ የሚያማገናዘብ የሚችል እንጂ ነሰሰርሊ በዲግሪዎች ብዛት አላየው ምሁርነትን። ብዙ ዲግሪዎችን እንደው እንደ ቴርሞሜትር ብዙ ዲግሪዎችም ኖሮት ምሁር ነው ወይ ብለህ የምትጠይቀውም ሰው አለ። ብዙም ዲግሪም ሳይኖረው በአንድ ዲግሪም ሊሆን ይችላል። በቂ ክህሎት፣ የላቀ እውቀት እና በራሱ ትጋት እውቀት አከማችቶ ነገሮችን መፍጠር የሚችል ማሰብ የሚችል ሰው ምሁር ነው። ግድ በዲግሪዎች ብዛትም የሚመዘን አይደለም ምሁርነት። ታዲያ ምሁር ድንበር ይኖረው ይሆን? ለራሱስ ወሰን አበጅቶ መገኘት መገለጫው ነው? ፕሮፌሰር መስፍን፣ ምሁርነት በእርግጥ ዓለም አቀፋዊ ነው መሆን ያለበት። እውቀት ዓለም አቀፋዊ ነው። የኢትዮጵያ ፊዚክስ ወይንም የኢትዮጵያ ኬሚስትሪ ወይንም ባዮሎጂ የምትለው ነገር የለም። ፖለቲከኞቿ ተሰባስበው ሁነኛ መፍትሄ ከማምጣት ይልቅ እርስ በርስ የሚገፋፉባት ኢትዮጵያ የምሁራንን መላ ብትጠብቅም ከቅርብ ጊዜ ወዲህ ምሁሮቹም ቢሆኑ የኔ ነው ከሚሉት ጋር በመሰባሰብ ከሀገራዊ ጉዳይ ይልቅ ወደ ክልላዊና ጎጣዊ ጉዳዮች ፊታቸውን ያዞሩባት ትመስላለች። የእነዚህ ምሁራን ጎራ ፈጥሮ መሰባሰብ ተስፋ የፈነጠቀላቸው የመኖራቸውን ያህል ለአገራዊ አንድነትና እድገት እንቅፋት ይሆናል የሚል ስጋት ያሳደረባቸውም አልጠፉም። መሰል የተማሩ ሰዎች ቡድን ባህር ተሻግሮ በውጭ አገራትም ያለ መሆኑ ፕሮፌሰር መስፍን ገናናው ነግረውናል። ኢትዮጵያ ውስጥ ብቻ ሳይሆን ውጭም ሀገር ቢሆን ይሄ ክልላዊ አስተሳሰብ አለ። ይሄ ጎሳዊ ወይም ብሔር ልዩነት በሚባለው ልዩነቶች እዛም አለ። ብዙ ጊዜ ውጭ ያለን ዜጎች አገር ውስጥ ያለውን ሁኔታ ሪፍሌክሽን ነው እዛ የምታየው እና እዛም አለ እንደዚ አይነት አስተሳሰቦች። ምናልባት በጣም ጎልቶ ሊሆን ይችላል እዚህ። ነገር ግን አንተ ምሁር ነኝ ካልክ ወይንም የተማርኩ ነኝ ካልክ እና አውቃለሁ ካልክ እውቀት የሚጀምረው የሰው ልጅ በሰውነቱ በማክበር ነው። ይህ ቡድንተኛነት ወደ ምሁራን ዘልቆ ሲገባ የሚያስከትለው ችግር አይኖርም ወይ ብለን የጠየቅናቸው መምህሩ ፕሮፌሰር መስፍን ተከታዩን መልስ ሰጥተውናል። አላማው ለእኩልነት ከሆነ ምንም ችግር የለብኝም። የተጨቆነ ብሔረሰብ ተጨቁኗል፣ ይሄ ብሔሬ ወይም ይሄ ብሔረሰብ እና በተመሳሳይ ተጨቋኝ ከሆነው ኢትዮጵያዊ ጋራ ሆኜ ይሄንን ጭቁንነት አስወግዳለሁ ብሎ ቢታገል ይገባኛል። ግን ያ አድጎ ሄዶ ከሌላው የበላይ ለመሆን የሚደረግ ትግል ግን በጣም አደገኛ ነው። አሁን ያሉት ጎሳም የብሔር ድርጅቶችም ቢሆን ሄደው የትኛው ሲስተም ይሻላል ለህዝባችን ወደሚል አስተሳሰብ እያመሩ ቢሄዱ ቀስ እያለ መፍትሄ የሚያገኝ ይመስለኛል፣ መነሻው የተለያየ ቢሆንም። የምሁራኑ ስብስብ ለአንድ ወገን ባለማድላት ሌላኛውንም ሳያገል የኢትዮጵያን ህዝብ አንድነት ማስጠበቅ የሚችል ስራ መከወን የሚጠበቅበት መሆኑ አስተያየታቸውን ለሸገር የሰጡት ፕሮፌሰር መስፍን ገናናው ተናግረዋል።